እሺ ዛሬ ደግሞ ስለ ፎር ሉፕ ጠለቅ ብለን እንገባለን ማለት ነው ግን ወደዛ ከመግባታችን በፊት ስለ አንድ የቀረን ፎር ሉፕ አለ ስለ ኢንድለስ ፎር ሉፕ ወይም ደግሞ ኢንፊኒቲ ፎር ሉፕ እናያለን ማለት ነው ኢንድለስ ፎር ሉፕ ማለት ልክ እንደ ዋይል ሉፕ ምንም አይነት ኮንዲሽን ሳናስገባ እስከ በቃ ራሱ እስከ መጨረሻ ድረስ ሉፑ ኢንፊኒቲ ጊዜ ሉፕ አገን አገን ራን እንዲያደርግልን ለማድረግ ከፈለግን ማለት ነው ስለዚህ እንደዛ ለማድረግ ፎር ሉፕ እናደርጋለን ብራኬት ከፍተን ሁለት ጊዜ ሴማይኮለን እናደርጋለን ማለት ነው እዛው ሁለት ጊዜ ሴማይኮለን ካደረግን በኋላ ፓረንቴሲስ ከፍተን የፈለግነውን ኮንዲሽን እንጠቀማለን ማለት ነው ስለዚህ ለምሳሌ ጃን በልና end of line ካላደረግነው ተመሳሳይ ይሆናል ማለት ነው ስለዚህ አሁን ይሄንን ራን በሚያደርግበት ጊዜ ያለ ምንም ማቋረጥ እስከ መጨረሻ ጊዜ ድረስ ሄጃሚ ያለ ይቀጥላል ማለት ነው ማንኛውንም ነገር ስናደርግ በብዛት ላልክ ፕሮግራሞችን በሚሰራ ጊዜ እንጠቀምበታለን ይጠቅመናል ማለት ነው ስለዚህ ይሄ አሁን ራን በሚሆንበት ጊዜ ልክ እንደ ዋይል ሉፕ እንዳየናቸው ቁጥሮችም ሊሆን ይችላል ማንኛውም ነገር ኢንድለስ ሆኖ ይወጣል ማለት ነው ስለዚህ ፕሪንት ሲሆን እናያለን ኢንድለስ ሲሆን በብዛት ሲፒዩ የመውሰድ አቅም አለ ወይንም በጣም እስከመጨረሻ ድረስ ለሆነ የሚያደርግልን ትንሽ እንጠብቀውና ከዛ በኋላ ይሄኛው ራን ሶ እዚህ ጋር እንደምናየው እስከመጨረሻ ድረስ እየሄደ ነው ማለት ነው ያለማቋረጥ እስከመጨረሻው ድረስ ይሄዳል እኛ አፕሊኬሽኑን በራሳችን እስካልዘጋነው ድረስ ማለት ነው እስከመጨረሻው ድረስ ይሄዳል እዚህ ጋር እንደምታዩ ስለዚህ ፎር ሉፕ ኢንድለስ ፎር ሉፕ ይሄን ይመስላል ማለት ነው ዛሬ ደግሞ አንድ ኤግዛምፕል እንይና ለምሳሌ እንደ ካልኩሌተር ፎር ሉፕ ለመጠቀም ከፈለግንና ካልኩሌተርን ለመጠቀም ከፈለግን ለምሳሌ አንድ አፕሊኬሽን እንስራና ኢንተረስት ሬታችንን ካልኩሌት አድርጎ የሚያወጣልን አንድ ፎር ሉፕ እንስራበትና በመጀመሪያ የሆነ ገንዘብ ይኖረናል የሆነ ቢዝነስ እንጀምራለን ከዛ ያንን ቢዝነስ ከጀመርን በኋላ ለተከታታይ ቀናት ምን ያህል ትርፍ እንዳገኘን ካልኩሌት የምናደርግበትን አፕሊኬሽን እንስራና እሱን እንየው ወደዛ ከመሄዳችን በፊት እዚህ ላይ ትንሽ የማት ካልኩሌሽን ስለምንጠቀም ወይም ደግሞ የማት ፓወር ፎርሙላ የምታስተዋሱ ከሆነ ኢንተረስት ሬት ፓወር ይጠቀማል ማለት ነው ስለዚህ እሱን ለመጠቀም አንድ ላይብረሪ እንጨምራለን ማለት ነው ምንድነው include blend እዚህ ጋር io streams ከዛሬ io stream የምንጠቀመው ኢንፑት እና አውትፑቶችን ስለሆነ ነው የምንጠቀመውና basic የሆኑ ስታንዳርድ ላይብረሪዎችን ስለምንጠቀም ነው አሁን maths-ን ስንጠቀም ከፈለግን c maths እንላለን ማለት ነው c maths እንላለን ከዛችን ዘጋታለን ስለዚህ maths ፎርሙላዎች በብዛት እዚህ ላይብረሪ ስላሉ እሱን እንጠቀማለን ማለት ነው ከዛ ምን እናደርጋለን በመጀመሪያ ኢንሻላይዝ ቫሪብላችን ኢንሻላይዝ በነጥብ ስለሆነ መጠቀመው ፍሎት ወይም ደግሞ ደብልን መጠቀም እንችላለን ፍሎትን እንጠቀምና ቶታል እንበለው ከዛ በኋላ አንድ ሌላ ፍሎት ፒ እንበለውና ፒያችን እኛ ያለን ወይም ደግሞ በመጀመሪያ ኢንቨስት ልናደርግ የምንችለው ብራችን ነው እንበልና 1000 ብር ይኖረን ወይም ደግሞ በቀን 1000 ብር ኢንቨስት እናድርግ ከዛም ፍሎት ከዛ ሬታችን ደግሞ በምን ያህል መጠን ሬት እናደርጋለን ብለን ለምሳሌ 0.1 ወይም ደግሞ በቀን 1% መጨመር ከፈለግን እኛ ወይም በ1% ማግኘት ከፈለግን ኦር 2% በጣም ጂኒየስ ሆነንና በጣም ብዙ ብር አገኘንን ብለና 2% እናርገው ከዛ ፎር ሉፕን እንጠቀም ከዛ ቀናችንን እንጀምር ለምሳሌ int day ከአንድ ይጀምራል ከዛ ሴሚኮለን day ያንሳል ወይም ኩልናል እስከ 20 ቀን ድረስ ያለን እንመር ከዛ day plus plus እናርገውና አንዳንድ ቀን እየጨመረ እንዲሄድልን ማለት ነው ስለዚህ ከዛ እዚህ ጋር ፎርሙላችንን እንሰራለን ስለዚህ አጠቃላይ ያለን ቶታላችን እኩል ይሆናል ፓወር ወይም ደግሞ ያለን ኢንካማችን ወይም ኢኒሻል ያለን ብራችን ሲባዛ እዚህ ጋር ነው የምንጠቀመው እንዴት ነው ፎርሙላው መሰረቱ ፓወር ዘፕ እንደዚህ ያርጋል 1 plus rate ከዛ ኮማ to the power day ይሆናል ማለት ነው ከዛ እንደዚህ እናደርጋለን ስለዚህ ጋር ሲ አውት እናደርግ ከዛ day
እንደዚህ እናደርግ እዛ አሁን ደግሞ ምናችንን ቶታላችንን እንጠቀም ማለት ነው ቶታላችን ኢንድ ኦፍ ላይን እናደርገው ማለት ስለዚህ አሁን ኤ ፎርሙላው እንዴት ነው መሰላችሁ ማት ለምታስተውሱ ከሆነ ኢንተረስት ሬታችን ማለት ኢንተረስት ሬታችን ይኮናል አማውንት ኦፍ ማኒ እኛ ያለን አማውንት ኦፍ ማኒ ሲባዛ 1 plus ሬታችን to the power of the day ማለት ነው ስለዚህ እዚህ ጋር ምን ያደርግልን ልክ ዳያችን አንድ ሲሆን እዚህ ጋር ዳያችን አንድ ይሆናል ማለት ነው ስለዚህ power ሬታችንም አንድ ይሆናል የመጀመሪያው ሬታችን እዛ ልክ ተመልሶ ራን ሲሆን ደግሞ እዚህ ያለ ላይ እንደገና አጠቃላይ ይመለሳል ማለት ነው ዳያችን 2 ይሆናል ስለዚህ ዳያችን እዚህ ጋር ይቀየራል 3 4 እያለ ሄዳል ማለት ነው ስለዚህ ፎርሙላው ለከነም ያስባለው እናንተ የፈልጋችሁን ያስገባችሁ እናያለን ስለዚህ ጋር ራን ሲሆንልን የመጀመሪያ ቀናችን አለ ዴይ 1 ይሆናል ከዛ ዴይ 2 ይሆናል ከዛ ዴይ 3 ከዛ ዴይ 4 ከዛ ዴይ 5 ከዛ ዴይ 6 እስከ 20 ድረስ ይሆንልናል ማለት ነው ኦኬ ራን ዛሬ ደግሞ እንደነው ስለዚህ ልክ ራን ሲሆን እንደዚህ አይነት አውትፑት እናገኛለን ማለት ልክ ዴያችን 1 ሲሆን የምናገኘው ቶታል ኢንካማችን ይሄን ያህል ብር ይሆናል ሁለት ሲሆን ይሄን ያህል ከዛ ይያል ይያል እስከ 20 ድረስ ይሄን ያህል ገንዘብ እናገኛለን ማለት ነው ወይም ደግሞ ኢንካማችንኛ ትርፋ ተረፈን እንለው ማለት ነው ስለዚህ ለምሳሌ በ30 ቀን ማረግ እንፈልግ ስለዚህ በ30 ቀን ማረግ እንፈልግ ወይም ደግሞ ማግኔት ምን ይችላል መጠን በጣም ከፍ አድርገን በጣም አክቲቭ ሆነን 4 ብናረገውና 4% ቢሆን እኛ ያለን ላይ ልክ በአንድ ቀን 4% ቢሆን ልዩነቱ ይሄን ይሆናል ማለት ነው መጀመሪያ 40 ይጨምራል ማለት ነው ያለ ላይ 4% ከዛ ያለ ያለ እስከመጨረሻ ድረስ ይሄን ይሆናል ማለት ነው ስለዚህ በቀላሉ ጂን አፕሊኬሽን ሰራን ማለት ነው ስለዚህ በሚቀጥለው ደግሞ በብዛት አሳይመንቶች ላይ ወይም ፈተናዎች ላይ ትምህርት ቤት ውስጥ ለተማሪዎች በጣም የሚጠየቀውን ፓተርኖችን ሰራለን ማለት ነው በፎር ሉፕን በመጠቀም ደስ የሚል ፓተርኖችን ሰራለን አብራችሁን ሆነው